እንደምትዩት አንድ ኢሜል ነው ማለት ነው። እዚጋ እንደምትዩት በዚህ በአንድ ኢሜል ብቻ 10 አካውንቶችን ወይም ደግሞ ኒው አካውንት ያረጋን ሳይሆን የምንከፍተው በራሱ በዚህ ብቻ ስፕሊት ያደረግነው በአንዱን አካውንት 10 ጊዜ አዳዲስ አካውንቶችን እየከፈተን ከዛ በኋላ ሰብስክራይብ እናበዛበትን ወይ ነው ማሳያችሁ ማለት ነው። ኖርማል የዚህ ቻናል ነው ማለት ነው። አሁን እንግዲህ 10 አይነት ከዚህ በኋላ 9 አይነት ቻናሎችን ነው የማሳያችሁ ከፍተን ማለት ነው። እዚህ ጋር ይሄ አንድ ነው ማለት ነው። እዚህ ጋር ክሬትስል ደግሞ 2 ክሬት ይያልኩኝ እስከ 9 ቻናሎችን መክፈት ይችላልላችሁ። ብዙ ዩቲዩበሮች ይሄን ነገር አይናገሩትም ማለት ነው። እዚህ ጋር እንደምታዩት ማለት ነው to create a new channel create a brand account ነው የሚላችሁ። ስለዚህ ጋር አዲስ ቻናል ነው የሚላችሁ። እንግዲህ አዲስ ቻናል የምትከፍቱት በዛኛው ኢሜል ነው ማለት ነው። እንግዲህ በዛኛው ኢሜል እስከ 9 አካውንት ድረስ መክፈት ይችላልላችሁ መጀመሪያ ላይ እንዲከፈታችሁ ማለት ነው። አበበ ወይም ደበበ የፈለጋችሁት ወይም ደግሞ ሄኖክን ብቻ ማለት ይችላልላችሁ። በአንድ ስም ብቻ መክፈት ይችላልላችሁ። እንደምታዩት ተመልካቾች እንግዲህ ሄኖክ የሚል ቻናል አዲስ ተከፈተ ማለት ነው። አሁን እንግዲህ ይሄንን ቻናሌ ሰብስክራይብ አደረኩት ከጎን ያለችውን ዲዮሎ ምልክት ነካው ኦል አድርጉ። በዛው ይሄን ቪዲዮ መታዩ ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ ዲዮሎአንም ኦል ማረጋችሁን አትርሱ ማለት ነው። ሰላም ሰላም፣ ወደ እኔ ተከብራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ የምናየው እንዴት አድርገን በኦንላይን ብር መስራት እንዴት እንደምንችል ነው ማለት ነው። በጣም ቀላልና ኢዚ የሆነ በባንክ የሚከፍል የኦንላይን ስራ ነው ማለት ነው። ያው ከዚህ በፊትም ብዙ የኦንላይን ስራዎችን ሰርተናል፣ እንዲሁም ይሄን ደግሞ በባንክ የሚከፍል የኦንላይን ስራ ነው ማለት ነው። ከዚህ በፊትም የሰራኋቸው የኦንላይን ስራዎች አሉ ማለት ነው። ገብታችሁ ማየት ትችላላችሁ። እዚህ ጋር ፊት ለፊት እንደምታዩት አዲስ ለሆናችሁ ፕሌሊስት የሚላለ ፕሌሊስት የሚለውን አንዴ ክሊክ ታደርጋላችሁ። ከዛም በኋላ ብዙ አይነት ቪዲዮዎች አሉ፣ የአኒሜሽን ፊልም አሰራር፣ እንዲሁም ዩቱብ ሰብስክራይብ እና ዌስት ታይማችሁን ታሳድጉበት፣ እንዲሁም ደግሞ በኦንላይን ብር መስራት የሚችሉባቸውን ፕሌሊስቶች አሉ። የተመቻችሁን ገብታችሁ ማየት ትችላላችሁ። ወይም ደግሞ ይህን ቪዲዮ ከምታዩ ስር የፕሌሊስት ሊንክ አለ፣ እሱን ገብታችሁ መንካት ትችላላችሁ። በዛው ሰብስክራይብ በማድረግ ከጎን ያለችውን የደውላ ምልክት ነክታችሁ አንድ የኦል ብታደርጉ በአንድ ቀንና በሁለት ቀን ልዩነት የምሰራቸው ቪዲዮዎች ቀጥታ እናንተ ጋር ይደርሳሉ ማለት ነው። እሺ ተመልካቾች፣ ምንድን ነው ምን ሰርተ ነው በኦንላይን ብር መስራት እንደምንችለው እንዲሁም ደግሞ ብሩስ በባንክ የሚገባልን ምን አይነት የኦንላይን ስራ ብንሰራ ነው ካላችሁ፣ ያው የተለመደው ዩቱበር የሆናችሁ ታውቁታላችሁ። ዩቱብ ቪዲዮዎችን በመልቀቅ እንዴት አድርገን በኦንላይን ብር መስራት እንደምንችል ነው ማሳያችሁ። ይህም ያው ብዙዎቻችሁ ታውቃላችሁ፣ 1000 ሰብስክራይብ እና 4000 ዋች አወር ከሞላላችሁ በኋላ ነው ዩቱብ ፔመንት የሚጀምርላችሁ ብር ክፍያ የሚጀምርላችሁ ማለት ነው። ለምሳሌ እናንተ ይህንን ቪዲዮ እያያችሁ እኔ ብር አገኛለሁ ማለት ነው። እናንተም ይህንን እንዴት አድርጋችሁ በአጭር ጊዜ ውስጥ በአንድ ሳምንት ውስጥ እንዴት አድርጋችሁ 1000 ሰብስክራይብን መሙላት እንዴት እንደምችሉ አሳያችኋለሁ። እንግዲህ እቺ 1000 ሰብስክራይቧን ይህን ቪዲዮ መጨረሻ ላይ እንዴት አድርገን ማግኘት እንደምችል አሳያችኋለሁ። ልትገረሙ ትችላላችሁ ማለት ነው። እንዲህ የሚቻላል እንዲህ የሚያስብል ነገር ነው። ምክንያቱም አንድ ሺህ በአንድ አካውንት 10 ሰብስክራይብ ማግኘት ትችላላችሁ። ከአንድ አካውንት ብቻ 10 ሰብስክራይብ፣ 100 አካውንት ቢኖራችሁ ደግሞ 1000 ሰብስክራይቡን ታጠናቃላችሁ ማለት ነው። ምን ማለት ነው 10 ሰብስክራይብ? እንዲሁም ደግሞ ከ100 አካውንት 1000 ሰብስክራይብ ምን ለማለት ነው? እንዴት ይገኛል ካላችሁ ይህንን ሙሉን አብራራላችኋለሁ፣ መጨረሻ ላይ ይህንን የማሳያችሁ ይሆናል ማለት ነው። ነገር ግን 4000 ሰዓት ነው በጣም የሚያስቸግረው። እሱን ደግሞ እንዴት አድርገን መሙላት እንዴት እንደምችል የማሳያችሁ ይሆናል ማለት ነው። ከዚህ በፊትም የሰራሁት ቪዲዮ አለ፣ ምናልባት ያላያችሁ ሰዎች ካላችሁ በወር የ30000 ብር ደሞዝተኛ ለመሆን የሚል ቪዲዮ ሰርቼ ነበረ። ይህንን ቪዲዮ ገብታችሁት ብታዩት ማለት ነው በጣም ያዋጣችኋል። ምክንያቱም 4000 ሰዓታችሁን በአጭር ጊዜ ውስጥ የምትሞሉበት ዘዴ ነው ማለት ነው። በዚህ የሰሩት ላይፍ ፕሩፍ ብዬ ነው። ሰዎች በወር የሚያገኙትንም እንደዛው አሳይቻችኋለሁ ከነ ማረጋገጫው የሰሩት። ይህን ቪዲዮ ብታዩት ይጠቅማችኋል ማለት ነው። ዛሬም ደግሞ በሌላ ቪዲዮ ይህንን 4000 ሰዓት የምታገኙበትን መንገድ አሳያችኋለሁ ማለት ነው። በመጀመሪያ ጊዜ ያው ሰብስክራይብ ለማግኘት መጀመሪያ ቻናላችሁ በሰዎች እይታ ዘንድ መገኘት አለበት ማለት ነው። ፎር ኤግዛምፕል ለማሳየት ያክል ማለት ነው፣ እኔ ከራሴ ኤግዛምፕል ላሳያችሁ ላይፍ ፕሩፍ ማለት ነው። ያው ቻናሌ ላይ እንደምታዩት ዩቱብ ሰብስክራይብ እና በኦንላይን ብር ማግኛ ምናምን ነው የሚሰራው። ለምሳሌ ኤግዛምፕል ለማሳየት ሜክ ማኒ ኦንላይን ልበል፣ ሜክ ማኒ ኦንላይን ኢን፣ ያው እዚህ ጋር እንደፍት ሜክ ማኒ ኦንላይን ኢን ኢትዮጵያ የሚል አለ ማለት ነው። ይህንን ሰዎች በብዛት ሰርች የሚያደርጉትን ነው። እንግዲህ የሆነ ነገር ጽፋችሁ ሳትጨርሱት እዚህ ጋር የሚያመጣላችሁ ከሆነ ሰዎች ይህንን በብዛት ሰርች ያደርጉታል ማለት ነው። ሶ ለምሳሌ ሜክ ማኒ ኦንላይን ኢን ኢትዮጵያ ብለን 2020 አሁን 2020 ላይ ስለሆነ ሰዎች 2020 ላይ የሆኑትን ሰርች ስለሚያደርጉ ይህንን ሰርች እናድርግና የእኔ ቻናል ስንተኛ ራንክ ላይ እንደሆነ እናያለን ማለት ነው። በተለይ ቻናላቸው አንደኛ ላይ እና ሁለት ሶስተኛ ላይ ከሆነ ቻናላቸው የማደጉ ፍጥነት በጣም እያደገ ይሄዳል ማለት ነው። እንግዲህ እንደምታዩት አንደኛ ላይ ይሄ ኢትዮጵያን ፍሪላንሰር የሚል ነው። ሁለተኛ አዲስ ሪቪው፣ ሶስተኛ ላይ እንደምታዩት ዋትስአፕ ቲዩብ የኔ ቻናል ነው ማለት ነው። የታችኋል እዚህ ጋር እንደምታዩት ሶስተኛ ላይ የተቀመጠው የኔ ቻናል ነው ማለት ነው። እስቲ ወደታችን ዝቅ ብለን ማየት እንችላለን።
እዚህ ጋር እንደምትይዩት ደግሞ አምስተኛ ነው 66ኛ እዚህ ጋር እንደምትይዩት እንደገና ደግሞ የኔ ቻናል ራንክ ሆኖ ተቀምጧል ማለት ነው እንዴ ያላችሁ ወደ ታች ዝቅ ብትሉ ራሱ የኔ ቻናል አሁንም ታገኙታላችሁ እዚህ ጋር ራሱ አለ ማለት ነው በሰርች ሰዎች በሰርች የሚመጣ ሰብስክራይብ እና በሰርች የሚመጣ ቪወር በጣም ወሳኝ ነው ማለት ነው ምክንያቱም ቋሚ የሆነ ሰብስክራይብ ቋሚ የሆነ ቪወር ይኖራቸዋል ምክንያቱም ሰዎች ፈልገው ነው የኦንላይን መስራት እንፈልጋለን ብለው ሰርች ሲያደርጉ የእናንተ ቻናል ራንክ ላይ ከተቀመጠ ሰብስክራይበራችሁ እንደዛው በጣም ያድጋል ማለት ነው ሶ ይሄንን እንዴት ፍለፍት እንዴት ማምጣት እንደምቻል አሳያቸዋለሁ ምክንያቱም የኔን እንዴት እንዳመጣሁት እናንተም እንዴት እንደዚህ አርጋችሁ ቪወር እና ሰብስክራይበራችሁ እንዲሁ ማሳደግ ትችላላችሁ ማለት ነው ምክንያቱም ሰገስት ሆኖ አንድ ቪዲዮ እየታየክ በጎን ከመመጣ ቪዲዮዎች ወይም ደግሞ ከስር ከመመጡ ቪዲዮዎች ሰርች ተደርጎ የሚመጣ ቪዲዮዎች በጣም ወሳኝና ጠቃሚ ናቸው ማለት ነው ምክንያቱም ቋሚ የሆነ ቪወር ስለሚኖራችሁ ማለት ነው ይሄ እንግዲህ ምን ለምንድን ነው የሚጠቅመው ማለት ነው ሰብስክራይበርም ቪወርም እናገኛለን በዛውም ያው ዋች ታይም ተያያዥ ስለሆነ ሰዎች ቪዲዮአችን ሲያዩልን ዋች ታይም እናገኛለን ማለት ነው ሌላው ደግሞ ምንድነው የሰዎች ምን የሚፈልጉት ነገር የሰዎች የሚፈልጉት ነገር ማወቅ አለብን ማለት ነው ለምሳሌ ሪሰርች ማድረግ አለባችሁ ሰዎች በአሁን ሰዓት ላይ ምን ቢያዩ ነው ለምሳሌ ቲክቶክ አለ ቲክቶክ ሰዎች ብዙ ይወዳሉ ማለት ነው ፈኒ የሆኑ ነገሮችን ማየት ይወዳሉ ለምሳሌ ስለ አፕ ያስተማራችሁ ከሆነ የእናንተ የሚታየላችሁ ስለ አፕ አልታይ ካላችሁ እንግዲህ የቻናላችሁን ታይፑ መቀየር አለባችሁ ማለት ነው ለምሳሌ የእናንተ ስለ አፕ የሚያስተምር ከሆነ ሰዎች ግን እናንተ ቻናል ላይ ለምሳሌ ብላችሁ ለሙከራ ብላችሁ ለምሳሌ ቲክቶክ ቪዲዮ ብትለቁ ሰዎች ሁሌ የቲክቶክ ቪዲዮ የእናንተ ላይ ብዙ ቪው ያገኛችሁት የቲክቶክ ቪዲዮ ከሆነ ቻናላችሁን ወደ ቲክቶክ ብትቀይሩት የተሻለ ይሆንላችኋል ማለት ነው ከዛም በኋላ ሌላ ቻናል ከፍታችሁ ደግሞ የአፕ ትምህርት ብታስተምሩ ይሻላል ምክንያቱም ቶሎ ሰብስክራይብ እና ወደ ፔመንት መግባት ከፈለጋችሁ ይሄኛው አንደኛው መንገድ ነው ማለት ነው ሁለተኛው መንገድ ደግሞ ምንድነው ማለት ነው ክሬቲቭ ኮመን የሆኑ ነገሮችን ብትጠቀሙ በጣም ይጠቅማችኋል ማለት ነው ለምሳሌ ፊልምም ሊሆን ይችላል ሙዚቃዎችም ሊሆን ይችላል ኢቨን እንደዚህ ቲዩቶሪያሎችም ሊሆን ይችላል እናንተ መስራት ባትፈልጉ ለምሳሌ አውቃት ኖራችሁ ነገር ግን እንደዚህ ማውራትና እንደ ቪዲዮ መስራትና አቅም የለኝም ብላችሁ መታስቡ ከሆነ በጣም ቀላል ነው እዚህ ጋር ሰርች ማድረግ ነው ማለት ነው how to ምናምን የሚሉ ነገሮችን ቪዲዮዎችን ሰርች አድርጋችሁ ከዛም በኋላ እዚህ ጋር ፊልተር አለ ፊልተር ሚሊዮን ክሊክ ታደርጋላችሁ ከዛ እዚህ ጋር ክሬቲቭ ኮመን የሚላለ ክሬቲቭ ኮመን ሚሊዮን አንድ ከነካችሁት በኋላ በነፃ የሆኑ ቪዲዮዎችን ታገኛላችሁ ማለት ነው ከዛ እነዛን ቪዲዮዎች ዳውንሎድ አድርጋችሁ በራሳችሁ ቻናል ተጠቀማችሁ ባይ ዘ ወይ እዚህ ጋር ለነገራችሁ የምፈልገው እነዛን ነገሮች በራሳችሁ ቻናል ስለተጠቀማችሁ ቻናላችሁ ብር ይሰራል ማለት አይደለም ምክንያቱም አውቀና መስጠት አለባችሁ ክሬዲት መስጠት አለባችሁ ለዛ ቻናል ማለት ነው ካመጣችሁበት ቻናል ላይ ክሬዲት ማስቀመጥ ትችላላችሁ እንዴት ነው ክሬዲት ማስቀመጥ የሚቻለው ካላችሁ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ እሱም ቪዲዮ ይሄ ቪዲዮ ሊንክ እንዳለቀ ኢንዲስክሪፕሽን ላይ አስቀምጣላችኋለሁ ወይም ደግሞ ይሄን ቪዲዮ ከመታየት ስር ዲስክሪፕሽን ላይ እንዴት አርጋችሁ ክሬዲት ማስቀመጥ እንደምትችሉ ሴፍ የሆነ ቪዲዮ እንዴት መልቀቅ እንደምትችሉ የሰዎችን እንደ በራሳችሁ እንዴት መልቀቅ እንደምትችሉ እሱም ቪዲዮ ሰርቻለሁ ዲስክሪፕሽን ላይ ማስቀምጣላችሁ ይሆናል ማለት ነው ሌላኛው ቀደም እንዳሳያችሁ በወር 30000 ብር ደምስተኛ እንዳልኳችሁ ነው ለምሳሌ የዝናብ ቪዲዮችን የዝናብ ቪዲዮዎች አሉ ማለት ነው እነሱም ቪዲዮዎች በመልቀቅ ወይም ደግሞ ፕላስቲካል ይሆኑ አሉ እነሱም በቻናላችሁ ላይ በመልቀቅ 4000 ሰዓታችሁን በአጭር ጊዜ መሙላት ትችላላችሁ ማለት ነው እሱንም ከዚህ በፊት ሰርቻለሁ ማለት ነው ቀደም ዳያችሁ በወር የ30 ሺህ ብር ደምስተኛ መሆን እንዴት እንደምቻል ያልኩት እዛ ቪዲዮ ላይ ሰርቻለሁ እሱም ቪዲዮ ምን ያስቀምጣላችኋለሁ ይሄ ቪዲዮ እንዳለቀ አሁንም ኢንዲስክሪፕሽን ላይ ያስቀምጣላችኋለሁ ማለት ነው እሱም ቪዲዮ ከፍታችሁ ብታዩ ተጠቃሚ ትሆናላችሁ ማለት ነው ይሄም የኦንላይን ስራ አንዱ መንገድ ስለሆነ ማለት ነው እንግዲህ ይሄንን የኦንላይን ስራ ስትሰሩ ማለት ነው ማለትም የዝናብ ቪዲዮችን ነገሮች ስትሰሩ ኢትዮጵያ ውስጥ አያውላችሁም የኢትዮጵያ ህዝብ ይሄንን ነገር አያውላችሁም ምክንያቱም አልተለመደም በኢትዮጵያ ማለት ነው ምክንያቱም የዝናብ ድምጾችን እንግዲህ እየሰማ የሚተኛ ኢትዮጵያዊ እንግዲህ በጣም እንብዛም ነው ማለት ነው በጣም ትንሽ ስለሆነ ነገር ግን ይሄን ነገሮችን የሚያውላችሁም ከምዕራባውያን የሆኑ ለምሳሌ አሜሪካውያን አውሮፓ ውስጥ ያሉ አገራት ያሉ ሰዎች ናቸው እንጂ ኢትዮጵያ ውስጥ ስላልሆነ ኪወርዳቹ መቀየር አለባችሁ ማለት ነው ኪወርዳቹ ሙሉ ኪወርዳቹ በአማርኛ የተጠቀሳቸው ነገሮች እንዳለ ላንጉጅ ሊሆን ይችላል ሰርቸብል እንዲደረግ የቻናላችሁን ስም አራሱ በእንግሊዘኛ ማድረግ አለባችሁ ማለት ነው ለምሳሌ ወደ ቻናሌ ወደዚህ ቻናል ሊድና ይሄን ለኤግዛምፕል ነው እንግዲህ ይሄን ቻናሌ ከፈትኩት ማለት ነው እዚህ ጋር እንደምታዩት ዝም ብዬ ታይትል ኤግዛምፕል ነው ቦጃና ሙና ነው ያልኩት ይሄ ለኤግዛምፕል ነው እንግዲህ የጻፍኩት እናንተ ግን ቻናሉን ትቀይሩታላችሁ ለምሳሌ ሪላክስ የሚያደርግ ነገር ከሆነ ቻናሉ ሪላክስ ትሉና የሆነ ነገር ከፍለፊቱ ደግሞ የሆነ ስም ጣል ታደርጉበታላችሁ በአማርኛ ግን አይሆንም ማለት ነው ምክንያቱም ውጭ ሀገር ስለሆነ ይሄን ነገር አያውቁትም ማለት ነው አው በአማርኛ ብትጽፉ ላይገባችሁ ስለሚችል በእንግሊዘኛ ጋር ሪላክሴሽን ምናም ነገር ዮጋ ምናም ነገር ብትሉት
ወዲያው ሰላም ያስታውሱት ሰርች አርገው ወደ እናንተ ቻናል ድጋሚ መጥቶ ቪዲዮአችሁን ላይ ብላችሁ ይችላል ማለት ነው። ያው አይ እኔም ፈልገው ደግሞ ሪላክሴሽን እና ነው አይደለም ፊልሞች እና ነው ካላችሁ ደግሞ እንደዛው የቻናላችሁን ስም በአማርኛ ትቀይሩታላችሁ ማለት ነው። ከዛም በኋላ ቪዲዮችን ዳውንሎድ አድርጋችሁ በራሳችሁ ቻናል በመልቀቅ ክሬዲት በመስጠት ቪወራችሁን እንዲሁም ሰዎች ታይማችሁ ሰብስክራይበራችሁን ማዟት ትችላላችሁ ማለት ነው። እንግዲህ ይሄንን ሰብስክራይብ እንዴት ነው ሶሪ ኪወርዱ እንዴት ነው መቀየር የምትቻሉ ካላችሁ ለምሳሌ የዝናብ ቪዲዮችን እየለቀቃችሁ ወይም ደግሞ አንዳንድ ኢንተርቴን የሚያደርጉ ፋኒ ቪዲዮችን እየለቀቃችሁ ከሆነ የቻናላችሁን ስም ወደ ውጭ ሀገር ለማድረግ ከፈለጋችሁ ምንድነው ታረጋላችሁ? እዚህ ጋር ማኔጅ ቪዲዮ ሚላለ ማኔጅ ቪዲዮ ሚላ አንዲት ነው ተነኩታላችሁ ማለት ነው። ወይም ደግሞ ዩቲዩብ ስቱዲዮ ላይ ትገባላችሁ። እሺ ተመልካቾች እንግዲህ እንደምታዩት ዩቲዩብ ስቱዲዮ ላይ ገብተናል ማለት ነው። ከዛም በኋላ እዚህ ጋር ሴቲንግ ሚላለ ማለት ነው። እዚህ ጋር ሴቲንግ አለ ሴቲንግ ላይ ትገባላችሁ። እንግዲህ ይሄ ምንድነው የምናረጋው የቻናሉን ኪወርድ ነው የምንቀይረው። ምክንያቱም ኢትዮጵያ ላይ እንዳይታይ አርገን ውጭ ሀገር ላይ እንዲታይ ነው ይሄንን ቻናል የምናረጋው ማለት ነው። ከዛን ሴቲንግ ላይ ከገባን በኋላ እዚህ ጋር ቻናል ሚላለ ማለት ነው። ቻናል ምትለው አንዴ ክሊክ እናረጋታለን ማለት ነው። ይሄንን ካረግን በኋላ እዚህ ጋር ኪወርድ ሚላለ ማለት ነው። እዚህ ጋር አገራችሁን ትመርጣላችሁ። ለምሳሌ እዚህ ጋር ክሊክ አርጋችሁ ኢትዮጵያ ላይ አታረጉትም፣ ያው የታወቀ ነው ኢትዮጵያ ላይ ብር መስራት ስለማይቻል ማለት ነው። ይሄንን ክሊክ ካረጋችሁ በኋላ ዩናይትድ ስቴትስ ሚላውን ትፈልጋላችሁ ማለት ነው። ወደ ታይ ዝቅ ብላችሁ ዩናይትድን ክሊክ እናረጋለን። ያው እዚህ ጋር ዩናይትድ ስቴትስ ላይ አረግነው። ከዛም በኋላ እዚህ ጋር ኪወርዱ ላይ እናስገባለን። ለምሳሌ የእናንተ ስለምንድን ነው እየለቀቃችሁት? ስለ ዝናብ ሊሆን ይችላል፣ ስለ ተለያዩ ነገሮች ሊሆን ይችላል ማለት ነው። እዚህ ጋር ሬን ብላችሁ ትጽፋላችሁ። የዝናብ ድምፅ ሰዎች፣ ምክንያቱም በውጭ ሀገር የዝናብ ድምፆችን እየሰሙ የሚተኙም አሉ ማለት ነው። እሱ ኦንላይን ይለቁታል። ለምሳሌ የአስር ሰዓት የዝናብ ድምፅ ይከፍቱት እና ከዛም በኋላ የእናንተን ቪዲዮ ከፍተው እነሱ ይተኛሉ። ልክ እነሱ የሚሰማቸው ዝናብ እየዘነበ አይነት ነገር ማለት ነው። ራሳቸውን እንደዛ እያሰሙ ከዛም በኋላ ወደ እንቅልፍ ሪላክስ ሙዚቃዎችን በመልቀቅ ሊሆን ይችላል ማለት ነው። እናንተ እዚህ ጋር ሬን ብላችሁ ከዛም በኋላ ኮማ ስታደርጉት አንድ ይገባል ማለት ነው። ከዛም በኋላ እዚህ ጋር ደግሞ አሁን እንደሚፈለጋችሁት የምታደርጋላችሁ ሪላክሴሽን ትሉታላችሁ። ሪላክሴሽንን ብላችሁ እንዲህ ከጻፋችሁ በኋላ አሁንም ኮማ ስታደርጉት እንደዚህ ይገባል ማለት ነው። እንግዲህ እዚህ ጋር የምታስገቡት ኪወርዶች ማለት ነው። ዝም ብላችሁ እኔ አሁን ዝም ብዬ ነው የማስገባው ሬን ሪላክሴሽን ያልኩት። ነገር ግን እናንተ ግን ይህን ስታደርጉ መምረጥ አለባችሁ ማለት ነው። እዚህ ጋር ሰርች የሚደረጉ ነገሮችን ነው ኪወርዳችሁ ላይ ማስገባት ያላችሁ። ለምሳሌ ሬን ብዬ እዚህ ጋር ብጽፍ ሬን ብዬ ጽፋለሁ። ከዛም በኋላ አንዴ ሰርች እናደርጋለን ማለት ነው። እንግዲህ ይሄኛው ቪዲያይኩ የሚባል ሶፍትዌር ወይም ደግሞ ቲዩብ በዲ ሶፍትዌር በቻናላችሁ ላይ ብትለቁ ከዛም በኋላ የተሻለ ኪወርዶችን ማግኘት ትችላላችሁ ማለት ነው። ከዚህ በፊት ብዙ የሰራሁት ቪዲዮ አለ። በቲዩብ በዲ አሪፍ አሪፍ የሆኑ ኪወርዶችን ከዩቱብ እንዴት ማግኘት እንደምችል አሳይቻለሁ። እሱን ሶፍትዌር በመጠቀም ብዙ ኪወርዶችን በማግኘት ከኮፒ ታደረጉና ከዛም በኋላ ቻናላችሁ ላይ እዚህ ጋር እያመጣችሁ ፔስት ታደረጋላችሁ ማለት ነው። ያ እንግዲህ ለምን ይጠቅማችኋል? ቻናላችሁ ቶሎ ቫይራል እንዲሆን ወይም ደግሞ ሰዎች ቦታ ላይ ቶሎ እንዲደርስ ያደረጋችኋል ማለት ነው። እሺ ተመልካቾች እንግዲህ ሬን ብዬ ጽፍ ያለው ማለት ነው። አንዳንድ ጊዜ ሬን ብላችሁ ጽፋችሁ ቀጣይ ላያመጣላችሁ ስለሚችል ሬን ብላችሁ ከጻፋችሁ በኋላ ሰርች ካረጋችሁ በኋላ መልሳችሁ ፊት ለፊቱ ክሊክ ስታደረጉ እንደዚህ አይነት ዝርዝሮችን ያመጣላችኋል ማለት ነው። እንግዲህ እናንተ ማድረግ ያለባችሁ እዚህ ጋር ያመጡትን እዚህ ጋር ሪፖርት ሰርች ፕሮዳክሽን የሚለውን አንድ ክሊክ ታደረጉታላችሁ ማለት ነው። እንግዲህ ይህን ክሊክ ስታደረጉት ምን ያመጣላችኋል? እነዚህን ኮፒ እንድታደረጓችሁ ያማርጣችኋል ማለት ነው። ይህንን አንድ ካረጋችሁ በኋላ ራይት ክሊክ ኮፒ ታደረጉታላችሁ። ከዛ ወደ ዩቱብ ስቱዲያችሁ ትገቡና እዚህ ጋር ኪወርድ የሚለው ላይ ትሄድና ራይት ክሊክ ፔስት እያረጋችሁ እዚህ ጋር ታስገባላችሁ ማለት ነው። ከዛም በኋላ እዚህ ጋር ያሉትን እንዳለ ኮፒ ኮፒ እያረጋችሁ ወደ ትወስዳላችሁ ማለት ነው። ኪወርዳችሁ ላይ ፔስት እያረጋችሁ ታስገባላችሁ ማለት ነው። ይህ እንግዲህ የሚጠቅማችሁ የቻናላችሁ ኪወርድ ሰዎች ሬን ብለው ሰርች ሲያደርጉ የእናንተ ቻናል ፈርስት እንዲመጣ የማድረግ አቅም አለው ማለት ነው። ቅድም እንዳያችሁት የኔ ቻናል ሜክ መኒ ኦንላይን ኢን ኢትዮጵያ ብዬ ሰርች ሳደርግ የኔ ቻናል ሶስተኛ ላይ ነው የመጣው። አይታችሁታላ። ልክ እናንተም እንደዛ በራሳችሁ ኒች ማለት ነው በራሳችሁ ታይፕ ቻናላችሁ እንዲመጣ ማድረግ ትችላላችሁ። ለምሳሌ ምግብ የምትሰሩ ሰዎች ልትኖሩ ትችላላችሁ። ሀው ቱ ኩክ ምናምን የሚለውን ነገር ሰዎች ሰርች ሲያደርጉ የእናንተ አንደኛ ቪዲዮ ላይ እንዲመጣ በዚህ መልኩ ማድረግ ትችላላችሁ ማለት ነው። ማወቅ ያለባችሁ ካውንትሪ ዩናይትድ ስቴትስ ላይ ወይም ደግሞ ከኢትዮጵያን ውጭ የሆኑ ሀገር ላይ ማድረግ አለባችሁ። ምክንያቱም ቻናላችሁ ሞኔታይዜሽን ላይ ፌል ሊያደርግባችሁ ስለሚችል ማለት ነው። ሲጀመር ሞኔታይዜሽኑ አይበራላችሁም ኢትዮጵያ ላይ ካረጋችሁት ማለት ነው። ሌላው ደግሞ ማወቅ ያለብን ደግሞ እዚህ ጋር አፕሎድ ዲፎልት አለ። አፕሎድ ዲፎልት ላይም አንድ እንገባለን ማለት ነው። እዚህ ጋር እንግዲህ ታይትል፣ እዚህ ጋር ማወቅ ያለባችሁ ታይትል ዲስክሪፕሽን አለ ማስቀመጥ አለባችሁ ማለት ነው። ሲቀጥል ደግሞ ታግ አለ። ታግ እንግዲህ እነዚህ ሶስቱ በጣም መመሳሰል አለባቸው ማለት ነው። ምክንያቱም ዩቱብ አልጎሪዝም የኔ ቻናል እንኳን ማየት ትችላላችሁ
ታጎች ታግ አለ ታግ ላይ የምትጠቀሙት ዲስክሪፕሽን ላይ አሁን ለምሳሌ እዚህ ይሄ ታግ አለ ማለት ነው እዚህ ታግ ላይ የምትጠቀማቸው ዲስክሪፕሽን ላይ ያስገባቸዋለሁ ማለት ነው ዲስክሪፕሽን ላይ የተጠቀምኩትን ደግሞ ወይንም ደግሞ ታግ ላይ ያረኩትን ደግሞ ታይትል ላይ ያስገባዋለሁ ማለት ነው ለምሳሌ how to make money online in ethiopia ብዬ ከጻፍኩኝ እዚህ ታይትል ላይ እዚህ ላይ የጻፍኩትን ኮፒ አረጋውና እዚህ ጋር መጥቼ ፔስት አረጋዋለሁ እዚህ ጋር የጻፍኩትን ደግሞ ምን ላይ ያረጋዋለሁ ማለት ነው ታግ ላይ አስገባዋለሁ ማለት ነው ሌላው ደግሞ በጣም ሚስተር ማውቅ ያለባችሁ ነገር ደግሞ እኔ ብዙ አሁን ራሱ ስኬታማ እየሆነልኝ ያለው ቪወር ራሱ እየመጣበት ያለው ምክንያት ምንድነው ካላችሁ ሰዎች ሰርች የሚያረጉት ነገር ቀደም እዚህ ጋር እንዳሳያችሁ ማለት ነው ይሄን እንደነዚህ አይነት ነገር ሰዎች ሰርች ሊያረጋጉ የሚችሉትን እነዚህን ኮፒ እያረጋችሁ ምን ላይ ታስገባላችሁ ማለት ነው ዲስክሪፕሽን ላይ ታስገቡታላችሁ ማለት ነው ይሄ እንግዲህ ቻናላችሁን በጣም በፍጥነት እንዲያርግላችሁ ቪወርም እንዲመጣላችሁ ድንገት ቀዝበታ የሆነ ቪወርም እንዲመጣላችሁ የሚያረጋግበት አንዱ ምክንያት ስለሆነ ማለት ነው እንግዲህ ቻናል ላይና አፕሎድ ዲፎልት ላይ እነዚህ ነገር ማስተካከል አለባችሁ ማለት ነው ሌላው ደግሞ መጨረሻ ላይ ነግራችኋለሁ ያልኳችሁ ዘዴ ደግሞ ምንድነው በጣም የሚገርም ነው በአንድ ቻናል ማለት ነው ማለት በአንድ አካውንት ብቻ 10 ሰብስክራይብ ማግኘት ትችላላችሁ 100 ቻናል ካላችሁ ወይ ደግሞ 100 አካውንት ካላችሁ ደግሞ በዛ በ100 አካውንት ደግሞ እንግዲህ በአንዱ 10 ከሆነ በ100 ደግሞ 1000 ሰብስክራይብ የምታገኙበትን መንገድ ነው ማሳያችሁ ይሄ እንግዲህ የ1000 ሪኳየርመንት ወይ ደግሞ YouTube 1000 ሰብስክራይበር አምጡ ያለውን ህግ ይሄንን የሚሽፈነላችሁ ይሆናል ወይስ ታይሙም ደግሞ እንዳያሳያችሁ ከዚህ በፊት የሰራሁት ቪዲዮ አለ ያንን ቪዲዮ እንግዲህ መጨረሻ ላይ አሳያችኋለሁ በወር የ20000 ነው የ30000 ብር ተከፋይ መሆን ትችላላችሁ የሚል የሰራሁት ማለት እሱን ብታዩ ደግሞ እሱን ካያችሁ በኋላ እሱን ብታገብሩ ሰዓታችሁን ትሞላላችሁ አሁን የማሳያችሁን ደግሞ የዩቲዩብ ሰብስክራይበሩን እሱን ባሳያችሁ ደግሞ በፍጥነት 1000 ሰብስክራይበሩን ትሞላላችሁ ከዛም በኋላ ብር ፔመንት ትጀምራላችሁ ማለት ነው ምንድነው እናደርገው እንግዲህ እንደምታዩት ይሄ አንድ ቻናል ነው ማለት ነው ይሄንንም አንድ ክሊክ አድርጌ ላሳያችሁ እንደምታዩት አንድ ኢሜል ነው ማለት ነው እዚህ ጋር እንደምታዩት በዚህ በአንድ ኢሜል ብቻ 10 አካውንቶችን ወይንም ደግሞ ኒው አካውንት ያረጋን ሳይሆን የምንከፍተው በራሱ በዚህ ብቻ ስፕሊት ያደረግነው በአንዱን አካውንት 10 ጊዜ አዳዲስ አካውንቶችን እየከፈተን ከዛ በኋላ ሰብስክራይብ የምናበዛበትን ወይ ነው ማሳያችሁ ማለት ነው ምንድነው የምታረጉት እዚህ ጋር ጎግል ላይ ትሄዳላችሁ ጎግል ላይ ከሄዳችሁ በኋላ እዚህ ጋር ዩቲዩብ ትላላችሁ ዩቲዩብ ስዊቸር ብላችሁ ትጽፋላችሁ ማለት ነው አይታችሁ ለዚህ ጋር ዩቲዩብ ስዊቸር ብላችሁ ከጻፋችሁ በኋላ እቺን አንድ ክሊክ ታረጋላችሁ ማለት ነው እንግዲህ ይሄ በጣም ደስ የሚል ዜና ነው ሜቢ ለማታውቁ ሰዎች ነው ይሄንን ከዛ ዩቲዩብ ቻናል ስዊቸር የሚለውን አንድ ክሊክ እናረጋዋለን እንግዲህ ይሄ የሚረዳን ምንድነው ማለት ነው እዚህ ጋር እንደምታዩት አይታችሁላ ቦጃን ይሄ ቀድም ያሳያችሁ ኖርማል የዚህ ቻናል ነው ማለት ነው አሁን እንግዲህ 10 አይነት ከዚህ በኋላ 9 አይነት ቻናሎችን ነው የማሳያችሁ ካፍተ ማለት ነው እዚህ ጋር ይሄ አንድ ነው ማለት ነው እዚህ ጋር ክሬት ስል ደግሞ 2 ክሬት ይያልኩኝ እስከ 9 ቻናሎችን መክፈት ትችላላችሁ ብዙ ዩቲዩበሮች ይሄን ነገር አይናገሩትም ማለት ነው ነገር ግን ያው ቻናሌ ላይ ስለ ዩቲዩብ ሰብስክራይብን ሲዮ ማስተምር ከሆነ ይሄንን ልታውቁ ይገባል ማለት ነው ሶ ክሬት ኤኒ ቻናል ሚላለ ክሬት ኤኒ ቻናል ሚላው አንድ ክሊክ እናረጋለን እዚህ ጋር እንደምታዩት ማለት ነው to create a new channel create a brand account ነው የሚላችሁ ስለዚህ ጋር አዲስ ቻናል ነው የሚላችሁ እንግዲህ አዲስ ቻናል የምትከፍቱት በዛኛው ኢሜል ነው ማለት ነው እንግዲህ በዛኛው ኢሜል እስከ 9 አካውንት ድረስ መክፈት ትችላላችሁ መጀመሪያ ላይ አንዴ ከከፈታችሁ ማለት ነው ከዛ እዚህ ጋር አንዴ ቀረብ አድርጌ ላሳያችሁ brand account name ይላል ማለት ነው እዚህ ጋር ስሙን ልቀይረው ለምሳሌ ሄኖክ አበበ ወይም ደበበ የፈለጋችሁትን ወይም ደግሞ ሄኖክን ብቻ ማለት ትችላላችሁ በአንድ ስም ብቻ መክፈት ትችላላችሁ ከዛ ሄኖክ ካላችሁት በኋላ እዚህ ጋር ክሬት ሚላለ ክሬት ሚሎን አንድ ክሊክ እናረጋለን እንደምታዩት ተመልካቾች እንግዲህ ሄኖክ የሚል ቻናል አዲስ ተከፈተ ማለት ነው እዚህ ጋር አፕሎድ ይለኛል ማለት ነው እዚህ ጋር ማወቅ ያለባችሁ እዚህ ጋር ቀጥታ የሄኖክ ያላችሁበትን የመጀመሪያ የኤች ስሟን እዚህ ጋር መጣላችኋል ስለሆነ ነገር ግን ዋናው አካውንቱ ምንድነው ማለት ነው ቀድም ባሳያችሁ ነው ማለት ነው ቀድም ያሳያችሁ ዋናው አካውንት ነው ይሄኛው ስፕሊት ሆኖ ማለት ነው ሶ በዚያ አካውንት አሁን ለምሳሌ የራሴን ቻናል አሁን ለምሳሌ ሰብስክራይብ ማድረግ ይችላል ላይቭ ፕሮግራም ላሳያችሁ ስለፈለኩኝ ነው እዚህ ጋር ባሳፕ ቲቪ ወደ ራሴ ቻናል ልምጣ ባሳፕ ቢ ሰርች አደረኩኝ እሺ ተመልካቾች እንግዲህ ወደ ራሴ ቻናል መጥቻለሁ ማለት ነው አሁን እንግዲህ ይሄንን ቻናሌ ሰብስክራይብ አደረኩት ከጎን ያለችው አንዴ ደውል ምልክት ነካው ኦል አድርጉ በዛው ይሄን ቪዲዮ የምታዩ ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ ደውሏንም ኦል ማረጋችሁና አትርሱ ማለት ነው እንዴ ያረጋችሁ አይታችሁታላ ሰብስክራይብ አደረኩ ማለት ነው አሁንም ይሄን ደሞ ሄድና ወደ ዋናው ሄዳለሁ እዚህ ጋር
ደግሞ ሁለተኛ መከፈት ከፈለጋችሁ በዚሁ ላይ አይደለም የምትከፍቱት አንዳንድ ጊዜ ያግድባችሁ ስለሚችል አሁንም እቺ H ምልክቷን አንድ ክሊክ ታደርጉታላችሁ ማለት ነው። ከዛ እዚህ ጋር switch account ይላል switch account ምትሏን አንድ ክሊክ እናረጋለን። ከዛም ተመልሰን ወደ ቀደሙ አካውንት እንመለሳለን ማለት ነው። እንግዲህ አሁን አንድ ጨምሬያለሁ ሁለተኛው ቦጃን እናም ይለው ወደዚህ አካውንት ሄዳለሁ ማለት ነው። እሺ ተመልካቾች እንግዲህ ወደ ቦጃን ሆና ተመልሻለሁ ወደዚህ አካውንት ባቀደም ወደ ነበረው አካውንት ወደ ዋናው አካውንት ተመልሻለሁ ማለት ነው። አሁንም ሶስተኛው መከፈት ፈልጉ እንግዲህ ወደ ዋናው አካውንት እየተመለሳችሁ ነው አዳዲስ አካውንት መከፈት ማለት ነው። ከዛ አሁንም በአዲስ ታብ ትሄዱና YouTube switcher ብላችሁ ጽፋችሁ ከዛም በኋላ ሰርች ታረጋላችሁ። ከዛ እዚህ ጋር YouTube switcher የሚለውን አንድ ክሊክ እናረጋለን። ቀደም ባሳያችሁ ስቴፕ ተመሳሳይ ነው እንደዛ ያረጋግን እንዳለን ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ፍለፊት ማለት ነው የመጀመሪያው አለ ሁለተኛ የከፈትኩት አለ ሶስተኛም ደግሞ አሁንም በዚህ መልኩ create any channel ብላችሁ ትከፍታላችሁ ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት አሁንም ወደ ድጋሚ ሌላ አካውንት ልከፍት ነው ማለት ነው። እዚህ ጋር ቀደም ሄኖክ አፕ በብዬ ነበር የጻፍኩት አሁን ደግሞ ዳጊ ብዬ ጻፍኩት ዳጊ ብዬ ሌላም ስም መጥቀስ አይቻል አይጠበቅባችሁም ዝም ብላችሁ ዳጊ በሚለው ብቻ create አረኩት ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ለሁለተኛ ጊዜ አሁንም ደግሞ አዲስ ቻናል ከፍቻለሁ ማለት ነው። ዳጊ የሚል ቻናል አሁንም ተከፍቷል ማለት ነው። አሁን ወደ ቀደሙ ይሄዳለሁ ማለት ነው። እንግዲህ ይሄ የቀደሙ ሰብስክራይብ እዚህ ጋር ሰብስክራይብ የሆነው የምታዩት ቀደም ሰብስክራይብ ያረኩት ነው። ነገር ግን ሪፍሬሽ ሳረገው ይሄኛው ሰብስክራይብ ይጠፋል ማለት ነው። ቀደም የገባውበት ሂስትሪ ስለሆነ ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት አሁንም በአዲስ መልኩ ሰብስክራይብ ላረግ ነው ማለት ነው። በዚህ መንገድ ሰብስክራይበራችሁ ማብዛት ትችላላችሁ። አሁን ሚ ሰብስክራይብ ምልክታለች ወይም ደግሞ ወደ ቻናላችሁ ትገባላችሁ። እንግዲህ ሰብስክራይብ ስታደርጉ ቀጥታ ሰብስክራይብ አታድርጉ ማለት ነው። እዚህ ጋር መከራችሁ የሚፈልጉ ሰብስክራይብ አታድርጉ። ቀድም ሰብስክራይብ ያሳያችሁ እንደሚደረግ ላሳያችሁ ነው እንጂ ቀጥታ ሰብስክራይብ አይደረግም። ልክ ሌሎች ሰዎች እናንተን ቻናል ቪዲዮን አይተው ሰብስክራይብ እንደሚያደርጉት እናንተ ቪዲዮአችሁን ካያችሁ በኋላ የሆነ ቪዲዮ ከፍታችሁ ካጫወታችሁ በኋላ ሰብስክራይብ ታረጋላችሁ። ከዛ በቃ የደውላ ምልክት ነክታችሁ ኦል ምናምን ያረጋችሁ ሰብስክራይበራችሁ በዚህ ማሳደግ ትችላላችሁ ማለት ነው። ባይ ዘ ወይ ይሄን ነገር እኔ አንመክርም። ጀስት ሰብስክራይብ ነው የምፈልገው ሰብስክራይብ አላደገልኝም ምናምን የምትሉ ልጆች ስላላችሁ ነው። በቴሌግራም እና በፌስቡክ ብዙ ልጆች እያናገራችሁ ያላችሁ ዋች ታይም ሰብስክራይብ እንዴት ላድርግ በጣም ብዙ ጊዜ ሆነኝ ምናምን ያላችሁ ልጆች ስላላችሁ እንግዲህ ለእናንተ መልስ ይሆናል ብዬ ስለማስብ ነው ማለት ነው። እንግዲህ ደግሞ በፍጥነት 1000 ሰብስክራይብ ለማግኘት ከፈለጋችሁ ደግሞ እዚህ ጋር በአንድ ሳምንት ብቻ 1000 ሰብስክራይብ ከነ ማረጋገጫው ብዬ ሰራሁት ቪዲዮ አለ። ይሄኛው ደግሞ በሌላ አይነት መንገድ ነው ደግሞ 1000 ሰብስክራይበራችሁን በአንድ ጊዜ የምታገኙበት ቪዲዮ የሰራሁት ማለት ነው። አይ ሆፕ ቪዲዮ እንደምትወዱት ተስፋ አደርጋለሁ። እንግዲህ ይህንን ቪዲዮ በወር 30,000 ብር ደሞዝተኛ ለመሆን ከነ ማረጋገጫው የሚለው ቪዲዮ ይህ ቪዲዮ እንዳለቀ ማለት ነው እዚህ ፊት ለፊት ኢንዲስክሪን ላይ ታገኙታላችሁ ማለት ነው። እንግዲህ ይሄ የሚያገለግላችሁ ሰዓታችሁን በቶሎ ለመሙላት ነው 4000 ሰዓታችሁን ለመሙላት ነው። 1000 ሰብስክራይብ ደግሞ አሁን ባሳያችሁ መንገድ አንድ ሰብስክራይቡን መምላት ትችላላችሁ። ነገር ግን ቻናላችሁ ኢን ስላደረጋችሁ ቪወር ሁሉ ጊዜ አይመጣላችሁ። ምክንያቱም ሰብስክራይበሩ ያገኛችሁት በራሳችሁ መንገድ ስለሆነ ማለት ነው አሁን ያሳያችሁ። ነገር ግን ሰዎች እንዲያገኙላችሁ ቶሎ ቪወር እንዲመጣላችሁ ከፈለጋችሁ አሁን ቀደም ባሳያችሁ መንገድ ኪወርዳችሁን በመቀያየር ወደ ውጭ ሀገር ከሆነ የውጭ ሀገሮችን በማስገባት ኢትዮጵያ ውስጥ ደግሞ ከፈለጋችሁ ደግሞ የኢትዮጵያ ሰርች የሚደረጉ ነገሮችን እያመጣችሁ ኪወርድ ላይ በማስገባት እንዲሁም ደግሞ ታጋችሁንም ኪወርድ ላይ ያስገባችሁትን ታግ ላይ ያስገባችሁትን ደግሞ ምን ላይ ታስገባላችሁ ማለት ነው። ታይትል ላይ ታስገባላችሁ። አንዷን ሲንግል ታይትል ቴክስት ታስገባላችሁ ማለት ነው። ከዛም በኋላ ቪወር በቀላሉ ወደ ቻናላችሁ ሊመጣ ይችላል ማለት ነው። አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በድጋሚ ለመናገር ሰብስክራይብ ያላደረጋችሁ ሰብስክራይብ፣ የደወሉን ምልክት አንድ ነክታችሁ ኦን ብታደርጉ ያው በአንድ ቀንና በሁለት ቀን ልዩነት ይደርሳችኋል። ከዚህ በፊትም የሰሯቸው ቪዲዮዎች እንደ ልዩነታችሁ ማየት ትችላላችሁ። በአራት ቀን፣ በአንድ ቀን እንዲህ በሁለት ቀን ልዩነቶች ስለሆነ ቶሎ ይደርሳችኋል ማለት ነው። እኔ አብራችሁ የነበርኩኝ ባስሊኒ ቻናሉን ባሳብቲው ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።